ጠላቶቻችን ያው እንግዲህ እንደምታዩት በተለያየ መንገድ ነው እየመጡብን ያሉ። እኔ ቲፒኤልኤፍ ቶሎ ብሎ ሳይታሰብ ባጭር ጊዜ መቀጨቱ ነው እንጂ እነዚህ ኃይሎች ሌላ ትልቅ አጀንዳ የነበራቸው ኃይሎች ናቸው። እነ ግብጽ እነ ሱዳን ዋናው ትኩረታቸው በግድቡ ላይ ነው። ግን አገሩን በማበጣበጥ ነው ደግሞ ይህንንም ለማስቆም የሚፈልጉት እና እጃቸው በቲፒኤልኤፍ በኩል ነበር። ቲፒኤልኤፍም የነሱ መሳሪያ ሆኖ ሌላ ቦታ ሲሰራበት የነበረ ነው። አሁንም በሌላ በኩል ገብቶ ለመበጥበጥ የማይሞክሩበት ሁኔታ የለም። ከዚህ አደጋ ሁላችንም መጠንቀቅ አለብን። ይህንን አደጋ የውጭ እጅ መሆኑን ተገንዝበን አገራችንን አስቀድመን ምንም ምንም ይሁን ወደ ጠብና ግጭት እንዳንመጣ መጠንቀቅ አለብን የሚል እምነት ነው ያለኝ። የህዳሴ ግድብን የሚመለከትበት ሁኔታ ጉዳዩ የአሻራ ጉዳይ ነው። ጉዳዩ የሉዓላዊነት ጉዳይ ነው። ምናልባትም ጉዳዩ ከየትኛውም አለኝ ከሚለው ችግርና አለኝ ከሚለው እቅድ የበለጠ ትልቁ ስራ እስከሆነ ድረስ በተመሳሳይ ሁኔታ አንደኛውን ዙር በተሳካ ሁኔታ እንደተፈጸመው ከመንግስታችን ጎን ሆኖ ህዝባችን ያለምንም ልዩነት ይሄ ቅድም አቶ የሸዋስ እንዳነሳው የፖለቲካ የብሔር የሃይማኖት ልዩነት የሌለው ጉዳይ ነው። የአሻራ የኢትዮጵያዊነት ጉዳይ እስከሆነ ድረስ በጋራ የምንፈጽማቸው የጋራ ትልሞች ናቸው፣ ግቦችም ናቸው የሚል እምነት አለኝ። ኢትዮጵያ ልትሻገርባቸው ከምትችላቸው ከምርጫ ጋር ከህዳሴ ግድብ ከመሙላት ጋር ከመሳሰሉት ጋር ማያያዝ ቅድም እንዳልኩ ሉዓላዊነትን መዳፈር ነው። ህዝቡ በጣም ብዙ ጥያቄ ያለው የዲሞክራሲም የሰብአዊ መብትም የመሰረተ ልማትም በጣም ብዙ ጥያቄ ያለው የግብጽም ይሁን የሱዳንም ይሁን የኢትዮጵያ ህዝብ። ስለዚህ የህዝባችንን ጥያቄ ለመመለስ መስራት እንጂ ጊዜያዊ አቴንሽን መቀየሪያ አልሲሲ በየሳምንቱ ይነሳባቸዋል ችግር፣ ያንን ችግር ዳይቨርት ማስደረጊያ ወይም አቅጣጫ ማስቀየሪያ ማያረጉትም ብሎ ማሰብ አይቻልም። የሱዳኑንም የምናየው ነው። ስለዚህ እንደዚህ ዘላቂ የሆነውን ችግራችንን በየቤታችን መፍታት እንጂ የቤታችንን ችግር ወደ ሌላ ለማሻገር መሞከር ከሳምንት ያለፈ እድሜ አይኖረውም። እንደ ቀጠናም እንደ አህጉርም ችግር ውስጥ የሚከተን ነው የሚሆነው። ስለዚህ ተከባብሮ መኖሩ ነው የሚበጀው።